አርስተ ዜና ኤችአር 6600 ና ኤስ 3199 ረቂቅ ህጎች ህግ ሆነው ከመውጣት እንዲዘገዩ የሚያስችል ስምምነት ላይ መደረሱ ተገለጸ በአማራ ክልል ለ125000 ዜጎች የስራ ዕድል የመፍጠር አቅም የነበራቸው 2500 በላይ ፕሮጀክቶች በኃይል በብድርና የመሬት አቅርቦት ችግሮች ወደ ስራ መግባት አለመቻላቸው ተገለጸ በአዲስ አበባ የተለያዩ አካባቢዎች እየተተገበረ የሚገኘው የከተማ ግብርና ዜጎች የምግብ አቅርቦታቸውን በቤት ውስጥ መሸፈን እንዲችሉ እያደረገ መቷል። ጤና ይስጥልን እንደምንላቸኋል የተወደዳችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን የእኩለቀን ዜናዎቻችንን ይዘንላችሁ ቀርበናል ከዜናዎቹ ጋር መሀል ታደለ ነኝ አብራችሁን ቆዩ ወደ ቀዳሚው ዜናችን እናሻግራችሁ የአሜሪካ ኮንግረስ በኢትዮጵያ ላይ ያዘጋጀው ችአር 6600 እና ኤስ 3199 ረቂቅ ህጎች እንዲዘገዩ የሚያስችል ስምምነት ላይ መደረሱ ተገልጿል የአሜሪካን ዴሞክራት ና ሪፐብሊካን ፓርቲዎች ለውይይት በተሰበሰቡበት ጊዜ ባለፈው ህዳር ወር ለመጀመሪያ ጊዜ የተነሳው የማዕቀቡ ሀሳብ እንዲዘገይ መደረጉን የኢትዮጵያ አሜሪካ ሲቪክ ካውንስል በትዊተር ገጹ አስታውቋል ይሁንና ረቂቅ ህጎቹ እንዳይጸድቁ በኢትዮጵያውያን ተደረገ ያለው የዲፕሎማሲ ጥረት ተጠናክሮ ሊቀጥል እንደሚገባ ካውንስሉ አሳስቧል የኢትዮጵያ አሜሪካ ሲቪክ ካውንስል በኢትዮጵያ ላይ የሚደረገው ጣልቃ ገብነትና ጫናን በመቃወም ዲያስፖራ ማህበረሰቡን በማስተባበር ከፍተኛ የህዝብ የዲፕሎማሲ ስራ እየሰራ ያለ መቀመጫውን አሜሪካ ያደረገ ተቋም ነው በእስልምና የዘመን አጣጠር 9ጠነኛው ወር ላይ የሚጀምረው ታላቁ የረመዳን ወር በእምነቱ ተከታዮች ዘንድ ሰፊ ቦታ የሚሰጠው ወር ነው ወሩ በርካቶች ከወትሮ በተለየ ወደ ፈጣሪያቸው የሚቀርቡበት ስለመሆኑም ይነገርለታል በዚህ ወር ከሚተገበሩ ሃይማኖታዊ ስርዓቶች መካከል የተርሃዊ ሰላት አንዱ ሲሆን በብዙዎች ዘንድ በጉጉት ይጠበቃል ሰላቱ የግዴታ ሰላት አለመሆኑን የእምነቱ አባቶች ይናገራሉ ነገር ግን ይህንን የሰላት አይነት መተግበር በፈጣሪ ዘንድ ትልቅ ተቀባይነት ያለው መሆኑንም እነዚሁ የሃይማኖት አባቶች ተናግረዋል በአዲስ አበባ የተለያዩ አካባቢዎች እየተተገበረ ያለው የከተማ ግብርና ዜጎች የምግብ አቅርቦታቸውን በቤት ውስጥ መሸፈን እንዲችሉ እያደረገ መጥቷል በትንሽ ቦታ ላይ የሚተገበረው የከተማ ግብርና ሌሎች ነዋሪዎችንም ጠቃሚ እያደረገ ስለመሆኑ ይነገራል የከተማ ግብርና ካለው አካባቢያዊ ማህበራዊና ኢኮኖሚያዊ ፋይዳ አንጻርም በትኩረት እየተሰራ ስለመሆኑ የአርሶ አደርና ከተማ ግብርና ልማት ኮሚሽን አስታውቋል የመጀመሪያው የአኒሜሽን ፊልም ከ126 አመታት በፊት ልክ በዛሬው ቀን ተሰርቶ ለይታ በቅቷል የአኒሜሽን ፊልም ስራዎችን ለማዝናናት ለማስተማር ብሎም መልእክቶችን ለማስተላለፍ የሚረዳ የጥበብ ዘርፍ ነው አለም ይልፉ ተጨማሪ አላት በአለማችን የመጀመሪያው የአኒሜሽን ፊልም ተሰርቶ ለእይታ የበቃው የዛሬ 126 ዓመት ልክ በዛሬው ቀን ነበር በ ስምንት መጋቢት 28 ቀን ለእይታ የበቃው የአኒሜሽን ፊልሙ በብሪቲሽ አሜሪካዊው የፊልም ባለሙያ ጀምስ ስቱዋርት ብላክተን አማካኝነት ተሰርቷል የሶስት ደቂቃ ርዝመት ያለው ፊልሙ ድምፅ አልባ ሲሆን ሂዩመረስ ፌዝሶፍ ፈኒ ፌስስ የሚል ስያሜ ተሰጥቶታል በእጅ በመሳል በሚቀርበው የአኒሜሽን ትዕይንቱ ታዲያ አንድ ሰው በባርኔጣው የተጫወተና ውሻውን በክብ መጫወቻ ውስጥ እያዘለለው ያሳያል ይህ ትዕይንት ደግሞ በወቅቱ ለነበሩት ሰዎች አስቂኝና አዝናኝ ከመሆኑን ባለፈ በተንቀሳቃሽ ስዕል አማካኝነት የሚቀርብ የመጀመሪያው የአኒሜሽን ፊልም ሆኖ ተመዝግቧል ይህ በ በእጅ በመሳል ና ተንቀሳቃሽ የፎቶግራፍ ምስልን በመጠቀም የተጀመረው የአኒሜሽን ፊልም በአሁኑ ወቅት ቴክኖሎጂ የዘመነ መምጣቱን ተከትሎ በኮምፒውተር በመታገዝ ጥራት ያለው ምስል ና የያዙ ፊልሞችን መስራት ተችሏል የአኒሜሽን ፊልሞች ታሪኮችን ሀሳብን ንግግርንና ስሜትን በተለየ ና በቀላል መንገድ ለመግለጽ የሚረዳ በመሆኑ ህጻናትም ሆነ ወጣቶች በቀላሉ የሚረዱት የጥበብ ዘርፍ ነው አሁን ላይ የትኛውም ሰው ዘመኑ ያፈራቸውን ስልክም ሆነ የኮምፒውተር ቴክኖሎጂን በመጠቀም የተሰሩ የአኒሜሽን ምስሎችን ከማየት ባለፈ የፈለገውን ሀሳብ ለመግለጽ የአኒሜሽን ቪዲዮ ሰርቶ ለተከታዮች ማቅረብ ይችላል ይህ ደግሞ በርካታ ሰዎች ያላቸውን የፈጠራ አቅም እንዲያወጡበት እድል የፈጠረ ነው ከጊዜ ወደ ጊዜ በሰዎች ዘንድ ተወዳጅነትን እያተረፈ የመጣው የአኒሜሽን ፊልም ዘርፍ ሰዎችን ለማስተማር ለማዝናናትና መልእክቶችን ለማስተላለፍ ሁነኛ አማራጭ ሆኗል ያኔ ከ126 ዓመታት በፊት በእጅ የአሳሳል ጥበብ የተጀመረው አኒሜሽንን በማሻሻልና ና ቴክኖሎጂ እየዘመነ መምጣቱን ተከትሎ በፈረንጆቹ 1993 የሲሪዲ አኒሜሽን ተጀምሯል ባደጉት ሀገራት ታዲያ ይህንን ቴክኖሎጂ በመጠቀም ለህጻናት ትምህርት ይሰጥበታል ይህ ደግሞ ፈጠራ የታከለበት በመሆኑ ህጻናቱ እየተዝናኑና ሳይሰለቻቸው እውቀት እንዲቀስሙ በማድረግ በኩል ውጤት ተገኝቶበታል የአኒሜሽን ቴክኖሎጂ እንደ ህክምና ባሉ የትምህርት ዘርፎች ላይም እንደ አንድ የመማሪያ ግብአት በመሆን እያገለገለ ሲሆን አሁን ላይ በበርካታ ዘርፎች ጉልህ አበርክቶ እየሰጠ ይገኛል ከኢትዮጵያ ቴሌቪዥን የኩለቀን ቀን ዜናዎቻችን ቀጥለዋል ተመልካቾቻችን ወደ ቀጣዩ ጉዳያችን ደግሞ እናሻግራችሁ የወታደራዊ ሚውዚየም መኖር ወጣቱ ወደ ሰራዊቱ ለመቀላቀል እንደሚያነሳሳው ተገለጸ ን አደረጃጀት ባልደረባችን መቅደላዊ ተደረጀ ካዘጋጀችልን ጥንክር ተከታትለን እንመለስ ወታደር ለሀገር ዳር ድንበር ለወገኑ የጫማው ክር ሳይፈታ ዋርድያ እያደረ ሀገሩን የጠበቀበትና አያሌ የድል ታሪክ ያስመዘገበበት ታሪክ እያለው እስከ ዛሬ ግን ታሪኩን የሚዘክር ምልክቱ የሚሆን ወታደራዊ ሙዚየም ሳይደራጅ ቆይቷል የመከላከያ ሚኒስቴርም የወታደራዊ ታሪክ ጥናትና ቅርስ ጥበቃ ዳይሬክቶሬት አቋቁሞ ሙዚየሙን እያደራጀ መሆኑን ይፋ ካደረገ ሚያዚያ ወር ላይ አንድ አመት ይሆነዋል ከመከላከያ ተቋማት ነው ናቸው እዚህ የሰበሰበናቸው መሳሪያዎች ድሮ አባቶቻችን በአድዋ ጊዜ የተዋጉባቸው መሳሪያዎች አሉ የመከላከያ ከፍተኛ መሪ የነበሩት መከላከያ ሚኒስቴር በሩ ለምሳሌ የታደሰ ብሩ ቲተር በአጽ ለስላሴ ጊዜ የመከላከያ ሚኒስቴር ማሀተም የጀነራል አመና ማሀተሞች እና ሌሎች በድሮ ስርዓት ጊዜ የነበሩ ከፍተኛ የጦር መ ቲተሮች ና ማህተሞች ማግኘት ይችለናል በአለም ላይ ብዙዎች ሊጎበኟቸው የሚሹና ትልቅ ወታደራዊ ሙዚየም ካላቸው ሀገራት መካከል አሜሪካ ፈረንሳይ እንግሊዝ ና ጀርመን ይጠቀሳሉ እነዚህ ሀገራት ወታደራዊ ሙዚየም ስላላቸው ምን አግኝተው ይሆን ከሁለተኛው የዓለም ጦርነት በኋላ በአውሮፓ ያሉ ወታደሮች ና ከሁለተኛው የዓለም ጦርነት በፊት በአውሮፓ ያሉ ወታደሮች የሥነ ምግባር ስታንዳርዳቸው ተጠንቶ በአንድ ኢንስቲቱት ተጠንቶ ከሁለተኛው የዓለም ጦርነት በኋላ ያሉት ከፍተኛ የላቀ የሥነ ምግባር ስታንዳርድ የነበራቸው ወታደሮች ነበሩና የሚዚየሞቹ ኢምፓክት ነው የሚል ድምዳሜ ላይ ተደርሷል እስከ ዛሬም ወታደራዊ ሙዚየም አለመኖሩ የሰራዊቱን ታሪክ በቃል ከመንገር በዘለለ ማሳየት የሚያስችል አጋጣሚ ባለመኖሩ ገድሉን ለትውልድ ለማሳወቅ ምሉ አይሆንም ይላሉ የታሪክ ተመራማሪዎች ይህንን ክፍተት ለመምላት ወታደራዊ ሙዚየም ሆነኛ መሳሪያ ነው ወታደር ነክ የሆኑ ቁርሶች ተሰብስበው በአንድ ቦታ ተደራጅተው የሀገራችንን ወታደራዊ ታሪክ ለዋላይነትን ለማስከበር ነው ርቀቶች የተከፈለውን መስዋዕትነት በአግባቡ በማደራጀት የሚሰጠውን ጥቅም እስከዛሬ ድረስ አላገኘ ነው ስለዚህ አንድ ትልቅ ክፍተት ነበረ ይሄን ክፍተት ብንሞላ አንደኛ ዶኩመንቶች ቢደራጁ ማቴሪያል ካልቸሮች አንድ ላይ ቢሰባሰቡ ለምርምርና ለጥናት ትልቅ መደላደ ይፈጥራል የወታደራዊ ሙዚየም አለመኖር ከሚነካው መካከል የቀድሞ ሰራዊት ተጠቃሽ ነው የሙዚየሙ መደራጀት ወጣቱ ወደ ሰራዊቱ እንዲቀላቀል ወኔ እንደሚሆነው የቀድሞ ሰራዊት አባላት ይናገራሉ ትውልድ ታሪኩ ሲያይ ነው ጆይል ሊያደረግ የሚችለው እዚህ ሙዚየም ውስጥ እንዲህ እንዲህ አይነት አንኳር የሆኑ ነገሮች ለትውልድ ታሪኩን ማቀበል ከተቻለ ይህንን በጣም የዘመነን ተቋም ለመቀላቀል የኋላ ታሪኩን በደንብ አንደርስታንድ የሚያደርግበት አውድ ፈጥሮ ለትውልድ ቅብብሎች ይሄ ወታደራዊ ሙዚየም ቤዝ መደረግ አለበት ወታደራዊ ሙዚየም ቱሪዝም ነው የወታደራዊ ታሪክ ጥናትና ቅርስ ጥበቃ ዳይሬክቶሬት የሙዚየም ማደራጀት ስራው በአጭር ጊዜ ውስጥ የሚያልቅ ባለመሆኑ አሁንም የማሰባሰብ ስራው እንደሚቀጥልና የሙዚየሙን ማረፊያ ቦታ እየጠየቅን ነው ሲሉ ተወካይ ዳይሬክተሩ ነግረው አምባሳደር የሚገኘው የመከላከያ ህንፃ ሙዚየም ቢሆን ነው በቅርቡ ለህብረተሰቡ ተደራሽ መሆን ይችላል የሚል እምነት ነው ውትድርና ሀገር ከመጠበቅ ባሻገር የሀገር ታሪክ የሚወሳበት የሙያ ዘርፍ ነው የሀገር ታሪክ ምሉ እንዲሆን የወታደሩን ታሪክ በተደራጀ መንገድ ለትውልድ ማስተላለፍ ለነገ የሚባል አይደለም በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጡን በመከላከያ አዛዥነትና ስታፍ ኮሌጅ የድህረ ምረቃ ዲፓርትመንት ሀላፊና የኢትዮጵያ የጦርነት ተሞክሮዎች መምህር አቶ ደምሌ ሞላው እዚህ ስቱዲዮ ይገኛሉ አቶ ደምሌ እንኳን ደህና መጡ እንኳን ደህና ቆያች እንግዲህ መከላከያን የመሰሉና ሊነኩ የማይገባቸው ተቋማት እንዳሉ ይታወቃል በተለይም ደግሞ ለትውልድ ታሪክን እያስረከቡ እንዲቀጥሉ እንዲህ ያሉት ተቋማት ምን መደረግ ነው ያለበት እንዴት ይጠበቁ ከሚለው ብንነሳ ኦኬ እንግዲህ ሙዚየም ማለት የአንድ ሀገር ሳይንሳዊ ጥበባዊ ባህላዊ የሆኑ ነገሮች የሚሰባሰቡበት ለህዝብ እይታ ክፍት የሚሆኑበት ተቋም ማለት ነው ከነዚህ ውስጥ መካከል እንግዲህ የወታደራዊ ሙዚየም ህብረተሰብ ስለ ሀገራቸው ወታደራዊ ቁመና በወታደራዊ ታሪክ የደረሱበትን ደረጃ የሚያዩበት አንዱ የመማሪያ መድረክ ነው ብዬ አስባለሁ ከዚህም አንጻር እንግዲህ ውትድርና ዘመን ተሻጋሪ ሆኖ እንዲቀጥል ካስፈለገ የአንዲት ሀገር ሰራዊት የሚገነባበትን መሰረታዊ ስሳቤ ማስተካከል ያስፈልጋል ብዬ አስባለሁኝ ሰራዊት ዋነኛ ተልኮ ሀገርን ከውጭ ወረራ ከውስጥ የደህን ስጋቶች በመጠበቅ ሀገር በልማትና በዴሞክራሲ ግንባታ ሙሉ ትኩረቷን እንዲታደርግ ማሽቻል ያስፈልጋል ይህም በመሆኑ ሰራዊቱ ከማንኛውም የፖለቲካ ድርጅት አባል ነጻ በሆነ መልኩ የሀገሩን ደህንነት ማስጠበቅ ላይ ትኩረት ማድረግ እያስፈልጋል ይህም በመሆኑ ህልውናው ስልጣን ላይ ከወጣ የፖለቲካ ፓርቲ ጋር ባልተሳሰረ መልኩ ለዘመናት ይዟቸው የገንባቸውን ወታደራዊ ቴክኖሎጂ እና የፈጠራ ውጤቶችን በእድገት የሚያስቀጥልበት ሁኔታ መመቻቸት አለበት ከስርዓት ጋር የሚፈርስበት ነገር መኖር የለበትም ይዟቸው የመጡትን የቴክኖሎጂ ውጤቶች እና በሂደት የገነባቸው የገነባቸውን ለውጦች እየገነባ የሚቆይ ተቋም ሆኖ እንድኖር ካስፈለገ የሰራዊቱ ህልውና ከፖለቲካ ድርጅት ህልውና መላቀቅ የሚኖርበት ሁኔታ መኖር አለበት ህብረተሰቡ ስለ ውትድርና ሀገራችን በተሰማራችባቸው የጦርነት ግንባሮች ያስመዘገጃቸውን ውጤቶች የሚያቀበት ሁኔታ እድል መመቻጀት አለበት ወጣቱ ትውልድ ስለ ውትድርና አስፈላጊውን የሆነ ግንዛቤ እንዲኖረው እየጨበጠ እንዲሄድ የማድረግ ስራ መሰራት አለበት ሰራዊት ማለት መለዮ የሚለብስ ተኩሶ የሚገድል ሰው አድርጎ የሚያስብ ብዙ ሰው ትውልድ ላይ ያለን ነገር ግን ከዚህ ባለፈ መልኩ ሰራዊት ወይም ውትድርና የከፍተኛ የሳይንስና ጥበብ ምነሻ የሆኑ ነገሮች የሚታይበት ፈጠራዎች ቴክኖሎጂዎች የሚዳብሩበት ተቋም እንደሆነ በውትድርና ውስጥ ብዙ አይነት ሙያዎች ያሉ መሆኑን በውትድርና ውስጥ ሀኪም አለ በህክምናው ከፍተኛ ደረጃ የምቃት ደረጃ የደረሱ ባለሙያዎች አሉበት በምንም ቴክኖሎጂ ከፍተኛ ደረጃ የተደረሰበት ብቃት እንዳለ የሚያውቁበት እንዲሁም በተለያዩ የቴክኖሎጂ ውጤቶች በሜካኒካል ሊሆና በሶፍትዌር ኢንጂነሪንግ ትልቅ ደረጃ የተደረሰበት ተቋም እንደሆነ ማህበረሰቡ ትውልዱ እያወቀ የሚሄድበት መካኒዝም መፈጠር አለበት ለዚህም አንዱና ዋነኛው መሳሪያ መሆን ያለበት የወታደራዊ ሙዚየሞችን ክብር መስጠት እና ከፍተኛ የሆነ ስብስብ ክምችት እንዲኖራቸው ማድረግ ያስፈልጋል የተለያዩ ሀገራት ለወታደራዊ ሙዚየም ትልቅ ቦታ ይሰጣሉ ለምሳሌ በአሜሪካ የጆርጅ ፓቶን የሚባለው ትልቁ ሙዚየም እስካሁን ድረስ በወታደራዊ አርሞር ቴክኖሎጂ ይ ስብስቡ እጅግ ተወዳዳሪ የለውም በጀርመን የዚህ የቡንድስዌር ወታደራዊ ታሪክ ሙዚየም ነው የሚሉት እሱ በአለማችን ትልቁ ወታደራዊ ሙዚየም ነው እዚህ ውስጥ እርግጠኛ በጣም ባልሆነም በሁለት ኪሎ ሜትር ስኩር ውስጥ እጅግ ከፍተኛ የሆኑ የወታደራዊ ቴክኖሎጂ ውጤቶች ስብስብ ያለበት ከጠዋት 3 ሰዓት እስከ ምሽት 11 ሰዓት ለዜጎች ክፍት ሆኖ ዜጎች በውትድርና ሙያ ምን ሀገራቸው በምን ያህል የእድገት መሰላል ያለፈች መሆኑ የሚያውቁበት ወጣቱ ትውልድ ወታደራዊ ሙያን የሚያከብርበት ወዶ የሚገባበት እንዲሆን መሰራት አለበት መልካም ምሳሌ ነው እንግዲህ የሁለቱን ሀገራት ያነሱት እኛ ሀገር ደግሞ እንግዲህ ቀደም ሲልም መንግስት ሲቀያየር እየፈረሰ ነው ሲመጣ የኖረው የመከላከያ ሰራዊቱ እንደ አዲስ እየተመሰረተ ነው ሲመጣ የኖረው እና በተለይ ደግሞ ባለፉት 30 አመታት እንደዚህ የኢትዮጵያን የውትድርና ታሪክ የሚያሳይ ሚውዚየም አለመኖሩ እንደ ሀገር ምን አሳጥቶናል ብለው ያስባሉ ይሄ ትውልዱ ማህበረሰቡ ስለ ሰራዊቱ አጠቃላይ ያለንን ኢሜጅ በተተካከለ ቁመና ላይ እንዳይሆን አድርጎታል ሰራዊትን እንደውም በአንዳንድ አጋጣሚዎች እንደ ህዝብን የሚያድን አዳኝ ስኳድ አድርጎ እስከ ማሰብ የተደረሰበት ሁኔታ አለ ሀገራችን በጦርነት ታሪክ እስካሁን ድረስ ተወዳዳሪ የላትም ብሎም ማስቀመጥ ይቻላል በተለያዩ ታሪካዊ አጋጣሚዎች ኢትዮጵያ ያጋጠማትን የውጭ ወራሪ አሳፍራ የመለሰች በአለም አቀፍ የሰላም ማስከበር ተልቆ ስመጥር የሆነች ሀገር ሆና ሳለ ነገር ግን አጠቃላይ የወታደራዊ ቁመናችንን የሚያሳይ በታሪክ ሂደት የወታደራዊ ቴክኖሎጂያችን የወታደራዊ ብቃታችን እንዴት እያደገ እንደመጣ ትውልዱ የማይማርበት ሁኔታ ተፈጥሯል ለምሳሌ ወደ ሰራዊቱ መቀላቀል ችግር የሆነበት አጋጣሚ ነበረ ሰራዊት ለመመልመል ና በውትድራ ሙያ እንዲሰማሩ ጥሪዎች ሲደረጉ እጅግ በጣም አነስተኛ ቁጥር ወጣቶች ወደ ሰራዊቱ የሚቀላቀሉበት ሁኔታ መኖሩ በአጠቃላይ ባለፉት አመታት በወታደራዊ ሙያ የሙያ ትኩረት ብዙ ቦት አለመሰጡትና በሙዚየም ደረጃ ተደራጅቶ ህብረተሰቡ የሀገራቸው ሰራዊት ምን ቁመና እንዳለው በታሪክ ያለፈባቸውን የጦርነት ሂደቶች እንዲሁም ስኬቶቻችንን እንዲያይ እንዲማር አፕሬሽየት እንዲያደርግ አለመደረጉ በሙዚየም የተጠናከረ የወታደራዊ ሁኔታዎችን የሚያሳይ ሁኔታ ተፈጥሮ ቢሆን ኖሮ ሰራዊቱ ከተራ ወታደር ኮሚሽን ኦፊሰር ስምናቱ ኦፊሰሮቹ የቆሙበት ሙያ በምን አይነት የታሪክ መሰረት እንደቆመ በቂ የሆነ ግንዛቤ እንዲይዙ ሙያቸውን በሚገባ እንዲያፈቅሮ የሚያደርግ ሁኔታ እንዳይፈጠር አድርጓል እንደውም ከነስያሜው ከነ ስያሜው ለምሳሌ የደርግ ስራዊት በቀጥታ ሀገሪቱን የሚጠብቅ ሀገሪቱን ከተጋረጡባት የውጭ ወረራዎች የመከተ እጅግ በጣም አስደናቂ የሆነ ወታደራዊ ድሮችን ያስመዘገበ ሰራዊት እያለን ከነ ወስዶ የከሌ ሰራዊት የደርግ ሰራዊት መልካም ተብሎ እስከ መጠራት እጅግ በጣም ነው የምናመሰግነው አቶ ደምላ ሞላው እዚህ ድረስ መጥተው ማብራሪያ ስለሰጡት ካለን ጊዜ አንጻር ላቋረጠው ተገድጃለሁ አመሰግናለሁ እኔም በጣም አመሰግናለሁኝ እሺ ተመልካቾ ከ ከኢትዮጵያ ቴሌቪዥን ዜናዎቻችን ቀጥለዋል ወደ ተከታዩ ጉዳይ ደግሞ እንሻገር የንጹህ መጠጥ ውሃ አቅርቦት ችግር በእለት ተእለት የስራ እንቅስቃሴያቸው ላይ ከፍተኛ ጫና እየፈጠረባቸው መሆኑን በአዌ ብሔረሰብ አስተዳደር ዞን የቲሊሊ ከተማ ነዋሪዎች ተናገሩ በከተማዋ የከፋ የውሃ ችግር በመኖሩ ምክንያት ረጅም የእግር ጉዞ በማድረግ ንጽህናው የተጓደለ ውሃ ለመጠቀም መገደዳቸውንም ገልጸዋል ይህነው ዋጋቸው ተጨማሪ አለው ወይዘሮ አለሚቱ ታምር በአዊ ብሔረሰብ አስተዳደር ዞን ቲሊሊ ከተማ ነዋሪ ናቸው እርሳቸው እንደሚሉት በከተማዋ የከፋ የውሃ ችግር በመኖሩ ምክንያት ረጅም የእግር ጉዞ በማድረግ ንጽህናው የተጓደለ የወንዝ ውሃ ለመቅዳት ተገደዋል ይህም አጠቃላይ በለተለት እንቅስቃሴያቸው ላይ ከፍተኛ ጫና መፍጠሩን ይናገራሉ ከወር አንዴ ሁለት ስድስት ዘጠኝ በጣም ነው ነው እናገኝ እንጂ እኛ አፏ እኛ ስራ ላይ ውለን ማታ ተለሌቱ ስንጓዝ እናድራለን አናገኝም እንደሻ ሌላኛው የከተማ ነዋሪ የሆኑት አቶ ጀንበሬ ዋሴ የውሃ ችግሩ ለከተማ አጠቃላይ የኢኮኖሚ እንቅስቃሴ ማነቆ መሆኑን ያነሳሉ በጀርካ እየገዛ ነው ያለ ነው በጀርካ በሀያ እየተጫነ በጀርካ እየገዛ ነው ያለ ነው አሁን ሰው ከፍተኛ ለረጅም እርቀት ውሃ እየሄደ እያመጣ ነው ያለ ያም በውሃ ወለድ በሽታ ለሚጋለጡ ሰዎች ማለት ነው ስለዚህ ሰው ከውሃ ምክንያት Je kan het allemaal krediet. ይሄደ ያመጣ እየጠጣ ነው ያለ ያልተፈለገ ውሃ ማለት ነው የቲሊል ከተማ ውሃ አገልግሎት ስራ አስኪያጅ አቶ አለሙ የኔው የከተማዋ ነዋሪ ቁጥር እየጨመረ ከመምጣቱ ጋር ተያይዞ የውሃ አቅርቦትና ፍላጎት አለመጣጣም ተፈጥሯል ብለዋል ስራ ላይ ያለው አንድ የውሃ ጉርጓድ ለ16000 ነዋሪዎች አገልግሎት የመስጠት አቅም ቢኖረውም አሁን ላይ ግን ከ ሺህ በላይ ለደረሰው የከተማዋ ነዋሪ አገልግሎት እንዲሰጥ እየተደረገ ነው ብለዋል የኃይል አቅርቦቱ ችግር አለ በተጨማሪ የውሃ ጥረቷል አንድ የውሃ ጉርጓድ ናት ያለች ቻ አንድ የውሃ ደግሞ በስታንዳርዱ ከ15 ሰው በላይ ማስተናገዳችን ለዛ ነው ችግሩ እየተበባሰ ያለው ማለት ነው ያው አንደኛው መፍትሄ እንግዲህ ዞኑንም በአካል መጡ ያጠናው ቦታ አለ ያንን መፍትሄ እንዲሰጠን ነው የምንፈልግ ወደ ክልል ጭምር ጥናቱ ተልኮ ውሃ ጉርጓድ መቆፈር አለበት አንድ ውሃ ካልተቆፈረ በእርግጠኝነት ከጥቂት ወራት በኋላ ይቆማል ያለው ምድር ውሃም ጭምር እያለቀ ነው ያለ የተቆፈረው ማለት ነው በአንዳንድ ወቅት የጭቃ የመሳብ ባህሪም ጭምር አለ ከዛ ጋር ተያይዞ ችግር አለ አንድ ተጨማሪ ውሃ ጉድጓድ ያስፈልጋል ተጨማሪ የውሃ ጉድጓድ ለማስቆፈርም የክልሉ መንግስትና ሌሎች ደጋፊ ድርጅቶች የበኩላቸውን ጥረት እንዲያደርጉ አቶ አለሙ ጥሪ አቅርበዋል በከተማ ስታንዳርድ ደረጃ በቀን ለአንድ ሰው አርባ ሊትር ማድረስ አለብን ይህንን ማድረስ አንችልም አሁን በሳምንት አንድ ቀን ነው በስንት መከራም ይደርሳቸው ያም ጭምር አጥጋቢ አይደለም ስለዚህ ተጨማሪ የውሃ ጉድጓድ ያስፈልጋል ይሄ ደግሞ በከተማው በዞኑ መቆፈር አይችልም ትልቅ ሀብት ነው የሚጠይቀው የክልሉና ረጅ ድርጅቶች ካልተገኙ በስተቀር አሁን ይህንን ከ7 እስከ 80 ሚሊዮን ብር አካባቢ ጠይቃን ስናስጠናም ጭምር ጥናት ተደርጎ በዚህ ልክ መምጣት ካልተቻለ ትንሽ አስቸጋሪ ነው ያለ ከቀን ቀን በጣም ጥረቱ እየቀነ እየጨመረ ነው ያለ አሁን ላይ ለከተማዋ አገልግሎት እየሰጠ ያለው የውሃ ጉርጓድ በሰዓት 36 ሜትር ኪዩብ ውሃ የሚያምርት መሆኑም ተገልጿል ለኢቲቪ ይሄነ ከ እንጅባራም ከውጭ የዜና ምንጭ ወዳገኘ ነው መረጃ ደግሞ እናሻግራችሁ በዩክሬን ከይቫ አቅራቢያ በምትገኘው ቡቻ ከተማ በርካታ ሰላማዊ ሰዎች ተገድለው መገኘታቸውን የሚገልጹ መረጃዎች በመውጣት ላይ ናቸው ከ በላይ ሰዎች በሩሲያ ሰራዊት መገደላቸውን ግድያውን የዘርማ ማጥፋት ወንጀል መሆኑን የገለጹት የዩክሬኑ ፕሬዚደንት ቮሎዲሚር ዘሌንስኪ ናቸው አለም ይህንን ድርጊት እንደሚያወግዝና ሩሲያን ተጠያቂ እንዲያደርግም ጠይቀዋል ሩሲያ በበኩሏ እየወጡ ያሉ ምስሎችን ሀሰተኛ ናቸው ስትል አስተባብላለች ዘገባው የአረቲ ኒውስ ነው ተመልካቾቻችን ከኢትዮጵያ ቴሌቪዥን የኩለ ዜናዎቻችን አበቆ ስለተከታተላችሁን እናመሰግናለን በእኔ በኩል በዚህ ውሳና አበታችኋለሁ የቢዝነስና የስፖርት ዘገባዎቻችን ግን በቅደም ተከተል ይቀርባሉ ጥበብን ይገልጣል